አርቲስቶችና ነጋዴዎች ከወገናቸው ጎን በመቆም ባላሙዲን ኢስናዋን ዲሲ ፌስቲቫል ላይ እንዳይሳተፉ እንጠይቃለን። በህዋት ላይ ኢኮኖሚ ማዕቀብ ግብረ ኃይል ዲሲ ወርቁን በሙዳይ ማርኮ ከረታት ነፍሴን ከሰጣት ጉዳይ የመለስ ዜና ያምባገና ያገዛዝ አንጋፋውን በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ለማፍረስ ያላሙዲን ገንዘብ ተጠቅሞ ህሊናቸውን በሸጡ ሆዳደሩ ኪሎቹ አማካይነት የሰላም የሆነውን የስፖርት መድረክ በተለመደ ክፋፍ ለግዛ ፖሊሲው መጠቀሚያ ለማድረግ በስም አመሳስሎ ሊያደናግር ቢሞክርም በፍትህ አደባባይ ከተረታ በኋላ ኢስናዋን የሚል ስም አውጥቶ እኮ ያላማውን ለማሳካት እየተንቀሳቀሰ ይገኛል። ባላሙዲን አማካይነት ከፍተኛ መዋለ ንዋይ በማፍሰስ አላማቸውን ለማሳካት በገንዘብ እናሸንፋቸዋለን ያሏቸውን አርቲስቶች የባሉ አድማቂ እንዲሆኑና ለተሳታፊነትም በተለያዩ ግዛት ለሚገኙት የወያኔ ደጋፊዎች የጥሪ ዘመቻ ይዘዋል። ዛሬ የኢትዮጵያ አየር መንገድ ከላይ እስከ ታች በዋስ ሰዎች ተይዞ ድርጅቱ የአፍሪካ መኩሪያ ያሰኙትን እውቀትና ልምድ ያላቸውን በመያቸው ከሀገር አልፈው ባለሙቅና ያተረፉ ኢትዮጵያን ፓይለቶችን የበረራ አስተማሪዎችን ቴክኒሽያኖችንና የማኔጅመንት ሰዎችን በማሳደድ የሽያጭ ስራውን ጭምር ለህንድ እየሰጠ የበካታ ሀገር ዜጎችን በከፍተኛ ገንዘብ እየቀጠረ ለህዋት ሰዎች ግልጽ መጠቀሚያ ሆኗል። በውጭ ጭምር ለህዋት ሰዎች የፓርቲ ድግስ የነጻ ትኬት ተንቦላ መስጠቱ ሳያንስ አሁንም የወያኔውን የዲሲ ፌስቲቫል በስፖንሰርነት በመሰለፍ ከሀገር ውስጥ ካድሮችና ለባሉ ይመጣሉ የሚባሉ ሁሉ የነጻ ትኬት እየሰጠ የሥርዓት ወገንተኛን ነቱን ግልጽ መገልገያ መሆኑን አረጋግጧል። በዚህ ስፖርት ስም በሚካሄድ ዲያስፖራን የመከፋፊያ ፌስቲቫል ላይ የወገናቸውን መከራ የሚታሰባቸው ዛሬ አገራችን የገባችበትን ኢኮኖሚያዊ አዘቅትና የተገነዘቡትን የተለያዩ ንግድ የተሰማሩ አገር ወዳድ ኢትዮጵያውያን አርቲስቶች፣ ነጋዴዎች ባይሳተፉም ጥቂቶች ግን እንደሚሳተፉ ለማወቅ ችለናል። እነዚህ ግለሰቦች በወያኔ ፌስቲቫል ላይ ከመሳተፍ እንዲቆጠቡ አክብረን ጠይቃለን። ይህ የወያኔ ከፋፋይ ሴራ የሚቃወም ጥሪ ባለመቀበል በዝግጅቱ ላይ የሚሳተፉትን አርቲስቶች፣ ነጋዴዎችን ያወገዝን ህብረተሰቡ አገኙ አጋጣሚ ሁሉ ከሀገራቸውና ነጻነታቸው ይልቅ ሆዳቸው ያስቀደሙት ለይቶ ሊያጋልጣቸው ይገባል። በወያኔ ሆዳደሮች ሽንገላበል አለመደናገር ክብራችን ኮዳችን ይበልጣል ከወገኖቻችን ገዳዮች ጋር አናብርም በማለት በወያኔ ፌስቲቫል ላይ ሀገር ወዳድ ኢትዮጵያውያን ሁሉ እንዳትገኙ እናሳስባለን። በወያኔ ፌስቲቫል ላይ መሳተፍ ማለት ዛሬ በጋምቤላ ያዶልፍ ሂትለርን የግፍ ተግባር በሚያስታውስ መልኩ ንጹሃንን ገሎ ሬሳቸውን በቤንዚን ያቃጠለውን ዜጎችን በገዛ ሀገራቸው ዘራቸውን እየቆጠረ አማራ ይውጣ ሲል ከጉራ ፈርዳ በ70 ሺህ የሚቆረጠሩት ያፈናቀለውን ፋሺስት ጣሊያን እንዳደረገው በጎንደር ንጹሃንን ገድሎ ሬሳቸው መንገድ ለመንገድ በመኪና ለጎተተው የታሪክና የሃይማኖት ቅርሳችን ዋልድባን በልማስ የሚያፈርሰውን የእምነት ነጻነታችን ይከበር ያሉ ሙስሊም ወገኖቻችን ባርሲ አሳሳ በመስጊድ ውስጥ የገደለና የሙስሊሙ ንብረተሰብ ጋር ጥያቄ ወደ ጎን አድርጎ አሸባሪ ሲል ስም የለጠፈውን ጋዜጠኞቻችንን ነጻ ሐሳቢ ዜጎቻችንን ተቃዋሚዎችን አስሮ የሚያሰቃየውና ኦሮሞነትን ወንጀል አድርጎ እስር ቤቶችን በኦሮሞ ወገኖቻችን ያጣበበ ያለውን በወጋዴን በወልቃይት በአፋር ወገኖቻችን ላይ በጅምላ ግድያና በዘር ማጥፋት ወንጀሉ የገፋበትን በአጠቃላይ የሥርዓቱ የመብት ረገጣና የአገር ሀብት ዝርፊያ መደገፍ ነው ብለን እናምናለን። ስለዚህ አርቲስቶቻችን መሆኑ ነጋዴዎች እንደ ነጻነት ወዳድ ወገኖቻችን ሁሉ የወያኔውን የዋሽንግተን ዲሲ ከፋፋይ ፌስቲቫል አንሳተፍም በማለት በገንዘብም ማንንም ባሪያ አድርገን እንገዛለን ላሉት እብሪተኞች ትምህርት ልንሰጣቸው ይገባል ስንል ጥሪያችንን እናስተላልፋለን። ማርኮ ከረታት ነፍሴን ከሰጣት ጉዳይ ህሊና ሲያባሰራ ወርቃም አስመርቶ ሳይዘኙ ማደር ሊሁድ ከራስ ተጣቶ
Boycott TPLF Task Force, boycott.tplf@gmail.com. Angat kami sabar, bai pedas bigger. Yalut kami tapa, yolde tizfa.